ሶሻል ካፒታልን ጠብቆ በራስ መንገድ መንቀሳቀስን የመሰለ የሐሳብ ነጻነት ለነጮቹ ሊዋጥላቸው አይችልም። ሞደርን የሆነውን ኮሎኒያሊዝም ሲስተማቸውን ነው የገፋው። በምን? በመደመር የተደመረ ያለው የሁላችን ፖዚቲቭ ነገሮች እናምጣ ነው። ሁለት ስም ነው ያለው ቲፒኤልኤፍ። በእንግሊዘኛው ትግራይ ፒፕል ሊብሬሽን ፍሮንት። በትግረኛ ፍሮንት የሚባል ነገር የለም። ህዝባዊ ህዝብ ነው። ወያኔን ተውትና ሐርነት ነጻነት ነው። ትግራይ ነው የት አልገንባ። ግን ራሱ ጠቅላይ ሚኒስትሩ የእኛን ሐሳብ ሌሎች ላይ ለመጫን አይደለም ሐሳባችን ትክክል መሆኑን ብናውቅም ሌሎች ላይ መጫን አንፈልግም ብሎ ደግሞ እንደዚህ ይነግራል። እነዚህ ለመደመር ለመተካካት በሐሳብ ተደምሮ ሐሳባቸውን በእኛ ውስጥ ለማኖር የመጡ ሰዎች ናቸው። እቺ የአብይ ሽጉጥ በነገራችን ላይ የብዙዎችን በሽታ ገልጣለች። እቺ የአብይ ሽጉጥ ስትመታቸው ብዙዎች መደመር እንደማይችሉ ተጋምዶ ማሰብ እንደማይችሉ ተገፍተናል አንድ ላይ መሆን እንችላለን ቢሉም ቅሉ አንድ ላይ ቢያደርጓቸውም አንድ ላይ መሆን እንደማይችሉ ያየንበት ዘመን ነው። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ይህ እንግዲህ በሐሳብ ሜዳችን ላይ በልዩ ትንታኔ ሜዳችን የተለያዩ ሐሳቦችን እንዳስስበት ቅርጻችን ነው። ዛሬም እንደተለመደው በተለያዩ ርዕሰ ጉዳዮች ላይ እንድንነጋገር መጥቻለሁ። ዛሬ ያልታዩ እጅግ በርከት ያሉ የጠቅላይ ሚኒስትር አብይ አህመድ ንግግሮችን አክለን ይዘን ለመምጣት ሞክረናል። የጠቅላይ ሚኒስትሩን ሽጉጥ እንመዘዋለን። የአብይ ሽጉጥ ምንድን ነው? አብይ ምን ተኩሶ ነው እየተንቀሳቀሰ ያለው? የአብይ ትጥቅ ምንድን ነው የሚለውን በስፋት ለመነካካት ሞክራለሁ። ያው የጠቅላይ ሚኒስትር አብይ አህመድን ሽጉጥ በ20ና በ30 ደቂቃ ጥንቅር ብቻ ዳሶ መጨረስ ምንም ያህል ውጤት ያመጣል ብዬ ባላምንም ግን ለመዳሰስ እሞክራለሁኝ። ሰሞኑን የኬንያው ፕሬዚዳንት ዊሊያም ሩቶ አሜሪካ ይገኛሉ። የእሳቸው አሜሪካ መገኘት ለጠቅላይ ሚኒስትር አብይ አህመድ 4 ኪሎ መገኘት እንደ ሽንፈት እየታየ ነው። እኔ ምንም አልገባኝም። 4 ኪሎ የራሱ የዲፕሎማሲ መንገድ አለው። ሩቶ የራሱ የሆነ የዲፕሎማሲ መንገድ አለው። የዲፕሎማሲ ስኬትን ነጩ ቤተመንግስት በሚደረግ አቀባበል የሚለኩ ከዲፕሎማሲውም ከጂኦፖለቲክሱም ከሀሳቡም ነጭ የሆኑ ምን ልንላቸው እንደምንችል የማላውቃቸው ሰዎች በጣም ያስቁኛል። ሩቶ የሚሽሞነሞነው፣ ሩቶ የሚቀባባው፣ ሩቶ የሚብለጨለጨው እና ለሩቶ የሚሰገድለት ለ4 ኪሎ መጠምዘዣነት እንደሆነ ካላወቅ ምንም ማድረግ አይቻልም ብለን ነው የምናልፈው። ሌላ ምንም ልል አልችልም። ነጮቹን የሚያስጎመጃቸው ጉዳይ ነጮቹን ላጫቸውን እንዲያዝረከርኩ የሚያደርጋቸው ነገር ከ4 ኪሎ ይልቅ የቦረና ሰንጋ ሻኛ ላይ እንዳለ ለሚያውቅ አካል እዛ አካባቢ ሩቶን ለመፈለግ አይሰንፍም። እዛ አካባቢ ባይደንን ለማየት እንትን አይልም። እንደምታውቁት ኬንያ የአሜሪካኖቹ መጠቀሚያ ከሆነች ስነባብታለች። እነሱ ብቻ ሳይሆን የሌሎቹም ብቻ። እሱ እንዳለ ሆኖ የዛሬው መንደርደሪያ ነው። ነገ በስፋት ነው የሩቶን የኬንያ ጉብኝትና አጠቃላይ ይዘት የምንዳሰሰው። ዛሬ ግን የጠቅላይ ሚኒስትር አብይ አህመድን ሽጉጥ እንመዘዋለን። አብይ አህመድ እንደመጣ ለማሽሞንሞን እና ለመቀበል ምናልባት ከውስጥ ሀገሮቹ ከኛዎቹ በባሰ የነጮቹን ሚዲያዎች የቀደማቸው ያለ አይመስለኝም። ነገር ግን ጠቅላይ ሚኒስትሩም እንደመጣ አስቀድሞ የተኮሰው እነሱ ላይ ይመስለኛል። ዶክተር አብይ አህመድ እንደመጡ ከተኮሷቸው እጅግ ተደጋጋሚ ቀለሃዎች መካከል ዛሬም ድረስ ሁላችንም አእምሮ ላይ ያለች፣ ዛሬም ድረስ ደጋግመው የሚያነሷት አንድ ሀሳብ አለች፣ መደመር የምትል መደመር የሚለው ሀሳብ በነገራችን ላይ እንደው ተራ ሀሳብ ብቻ አይደለም፣ ተራ ሀሳቤ ብቻ አይደለም። ምናልባት ታሪክና ትውልድ ማስተዋል አድሎት ቆም ብሎ ማሰብ ችሎ ነገሮችን መረዳትና ማሰላሰል ሲጀምር ልክ እንደ ቶማስ የሶድሮ ኖዌል ሳንካራ ዳግም የምንቆጭበት የሚሆን ይመስለኛል። ምክንያቱም ጠቅላይ ሚኒስትር አብይ አህመድ ከነጮች የተላተሙበት የመጀመሪያው መንገድ ይህ መደመር የሚል ሽጉጣቸው ነው። መደመር የሚል ሽጉጣቸው ነው። በጣም በርካታ ያልታዩ የጠቅላይ ሚኒስትሩን ቪዲዮዎች ዛሬ አሳያችኋለሁኝ፣ እንዴት አድርገው ነጮቹ ላይም እንደተኮሱት ማለት ነው። ይህ መደመር የሚል እሳቤ እንደምታውቁት ቡድንተኝነትንም ግለኝነትንም የገፋ ሀሳብ ነው። የተሽሞነመነ ዲሞክራሲያዊነትንም ብዙ የሚያጨበጭብና የሚቀበል አይደለም። ሀገር በቀል እሴትን የያዘ ነው የመደመር
እሳቤ ማለት ነው። መደመር ብዙዎቻችን እንደምናቀለውና ቃላቱ ቀለል ብሎ አፋችን ላይ ስለመጣ ሳናቀውልና ጣጥለው እንደምንሞክረው አይነት ገለባና ተራ ሐሳብ አይደለም። ገለባና ተራ ሐሳብ አይደለም። ሀገር ስታረጅ ጃር ተታበቅላለች ነው የሚባለው። ምናልባት አላረጀችም ብዬ ማስባት ሀገሬ ገና በጠዋቷ ጃር ታብቅላ ሊሆን ይችላል። እንዲህ ባለው ሳቤ ላይ የሚሳለቁ ሰዎች የመጡት ነገር ግን ጠቅላይ ሚኒስትር አብይ አህመድን ከነጮቹ መጀመሪያ ያላተማቸው በነገራችን ላይ ይህ መደመር የሚል እሳቤ ነው። እነሱ ለዘመናት ይዘውት የኖሩትን እነሱ ለዘመናት ሊጭኑብን የሞከሩትን ሀሳብ የገፋ ወዲያ አርጉ ያለ ሀሳብ ነው። ለምሳሌ ይህንን የሚያሳይልን ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ፓርቲ ሰዎች ጋር በኢሲኤ አዳራሽ ውይይት ባደረጉበት ወቅት ያደረጉት ንግግር ነው። አፕሮች መቀየር ያስፈልጋል ለኛ በሚበጅ መልኩ ብለው እንዲህ ይናገራሉ። አይዲዮሎጂን ሐሳብ ተከትላት ለነው እንመለሳለን። አንድ ውጤት እንደ አንድ ግብአት ብቻ ያያየ የሚሄደውን አፕሮች እኔ ብዙ አልስማማም። ሲስተሚክ መሆን አለበት። ዋልታረገጥ መሆን አያስፈልግም። ያንን መካከለኛ መንገድ ፈልጎ ለኛ በሚበጅ መንገድ መስራት ይቻላል ብዬ ነው የማምነው። ይህ እንግዲህ እንደተመለከታችሁት ነው። በዚህ ቃል ብቻ የበርካታ ነጮችን ልብ ያረዳሉ። ነገር ግን መደመር ከትላንት እስከ ዛሬ የሚለውን መንገድ እንድንቃኘው እስቲ ይህ የአብይ ሽጉጥ መደመር የሚባል ትጥቁ መደመር የሚባል ቀለሃው እንዴት አድርጎ እያሰመረው እንደመጣ እስቲ ከትላንትናው መንገዱ አንዳንድ ያልታዩ ቪዲዮዎችን ተከታትለን ደግሞ እንመልሳለን። ብንደመር ባንክ ለብቻው የትም አይደርስም፣ ሁሉም የትም አይደርስም፣ ተደምረንም የትም አንደርስ። ምክንያቱም ቻይና እንደ ኤግዛምፕል ብንወስድ ዲስ ይር ቻይና 26 ሚሊዮን ተማሪዎች ዩኒቨርሲቲ አላት። ዩኒቨርሲቲ ብቻ 206 ሚሊዮን ተማሪዎች ኤሌመንተሪ እና ሃይስኩል ይማራሉ። 300 ሺህ ተማሪ በውጭ ሀገር ሰከንደሪ ይማራሉ። በድምሩ 3 ታይምስ ኦፍ አወር ፖፑሌሽን በዚህ ዓመት ይማራል ቻይና ውስጥ። እኛ እንግዲህ አስቡ ምን ያክል ሰው እንደሚማር። ለመደመር መቸገር የለብንም። የምንደምረው ለሰርቫይቫል ለእድገት ለምናምን ሳይሆን ለሰርቫይቫል ነው። ያኖ ሰርቫይቪንግ የት ሰርቫይቭ ለማድረግ ደግሞ መደመር አለብን የሚል አስተሳሰብ መያዝ አለበት። ከባንክ ከቴሌ የሚፈልገው ፖዚቲቭሊ መደመር ነው። ፖዚቲቭ ከተደመር ባንክ ይቀየራል፣ ኢንሳም ይቀየራል፣ ቴሌ ይቀየራል፣ ሀገር እንቀየራለን። ሁለተኛው በጣም የገረመኝ ፓርት ቲም ስፕሪት ታካዳለ ሽትያለ እንዲህ ያስቀናል መሰላቸው። ሰው ግማሽ ነገር ጎዶሮ ነገር ከማየት ይልቅ የሞላውን ነገር እያየ ነው። ብርጭቆ ግማሽ ሙሉ ነው የሚል ኮንሰፕት ቲዮሪ አለመሆኑ ፕራክቲካሊ መስራት እንደሚችል ዛሬ አረጋግጫለሁ። በእነዚህ ሰዎች እነዚህ ለመደመር ለመተካካት በሀሳብ ተደምሮ ሀሳባቸውን በእኛ ውስጥ ለማኖር የመጡ ሰዎች ናቸው። ይህን አስተሳሰብ በከፍተኛ ደረጃ ቤንችማርክ ማድረግ አለብን። እንዴት ነው ተደምረን ሀሳባችንን የምናሰርጸው? አንድ ነገር ልንገራችሁ፣ ሁላችንም ባሌ ብለን ሁላችንም እንወደዳለን፣ ብቻችንን ግን ባልጀት ነው። ስንደመር ብቻ ነው ተመናውተው። እንዳያችሁት ነው የአብይ መንገድ በመደመር የተሰመረ በመደመር እየተሳለ በመደመር እየተቃኘ ነው። መደመር የሚለውን ሐሳብ አብይ አህመድ ያቀነቅን የነበረው አብዮታዊ ዲሞክራሲ የሚባል ሐሳብ የድህነት መጨረሻ የመዳን በቃ መዳረሻ ተደርጎ በሚታሰብበት ጊዜ ላይ በነበርንበት ወቅት ነበር። ኢህአዴግ ውስጥ ኖሮ ኢትዮጵያ ህዝቦች ዲሞክራሲያዊ ግንባር የሚባል ኢህአዴግ ውስጥ አድጎ ልዩ ሐሳብ ይዞ መምጣት በራሱ ፈርዖን ቤት ካደገው ሙሴ የተለየ ንጽጽር እናስቀምጥለት የምንችለው አይደለም። እጅግ የሚገርም ነው። ዙሪያ ያለ ሰው እንዳለ ርዕዮተ ዓለም ሊሆን የማይችል የሽግግር ሐሳብ እንደ ርዕዮተ ዓለም ተቀብሎ ሊጭንብህ እየሞከረ እያለ ብቻህን ሆነ ስለመደመር ማውራት፣ ብቻህን ሆነ ስለመደመር መናገር። ስለመደመር ደግሞ ብቻህን አይደለም፣ ጉምቱ የሚባሉ ሰዎች ፊትም ጭምር ነበር የሚናገረው ሰውየው። እና እስቲ እንደዚህ ደግሞ ተከታትል ነው እንመለስ፣ እንዴት አድርጎ ያስረዳቸው እንደነበረ። አቤታዊ ዲሞክራሲ ፖለቲክሱ ስናይ ብዙዎቹን የማያልባባ ሀሳብ ነው። ምክንያቱም ለዚህ የራስህን አማራጭ ወስደህ ቀምረህ መጠቀም እንዳለብህ ሰዎች አይገባቸው። የራስ የሆነ ነገር ካልፈጠር የሰው ኮፒ አድርገህ ኤግዚስት ማድረግ አትችልም። ኮፒ ያደረከው ነገር በቁርጥ ቀን ያንተ አይደለም እና ማለት ነው። ስለዚህ ምርምርና ስህተት የሚለው መፍጠር አለ። እንደተመለከታችሁት ነው እንግዲህ እንዴት አድርጎ እንደሚያነሳው። ሌላኛው እኔ የጠቅላይ ሚኒስትር አብይ አህመድ የመደመር እሳቤን ብዙዎች እንዲረዱልኝ የምፈልገው በነገራችን ላይ እቺ ሽጉጥ በጣም ከባድ ሽጉጥ ናት። በጣም ከባድ ሽጉጥ ናት። የዛሬው ምናልባት ሰሞንኛው የሩቶ ኬንያ መገኘትንም ልታሰምርለት ትችላለች። መደመር ሲባል ቀልድ አይደለም። ነጮቹ አንተና እኔ እንደተቀለርንበት እንደ ቀልድ ሊመለከቱት የሚችሉት ጉዳይ አይደለም። መደመር ውስጥ ምን አለ? የመደመር ሀሳብ ምንድን ነው? ሄዶ የት ነው ይሄ ጉዳይ? ከበሻሻ ተነስቶ
ዝም ተብሎ ተሰምቶ የጡት ልጃችንን በላ። የጡት ልጃችንን መብላቱ ሳይንስ ደግሞ አፍሪካውያን ቅምጦቻችንን ሊበላ የፓን አፍሪካኒስት ሳቤን ይዘው እየተነሳ ነው። ስለዚህ መደመርን እንደ ዋዛ ልናየው አይገባም የሚል ሳቢ አላቸው። ምክንያቱም ነጮቹ ያውቁታል አንተ የተጠና የተጻፈ ሪዮት ዓለምን መቀበልና መቅዳት አቅቶ ሀገር በቀል ሳቤን መረዳት ተስኖ ብትዳክርም ነጮቹ ግን ምን ያህል መረዳት ምን ያህል ዕውቀት ምን ያህል ገፊነትና ምን ያህል የነሱን ረጅም ዘመናት ያስቆጠረ ፍልስፍና መግፋት የሚያመጣውን አፍሪካዊ ንቃት ጠንቅቀው ነው የሚያውቁት። ይህች ባቄላ ካደረች አትቆረጥምም ቢሉ አይፈረድባቸው። በነገራችሁ ላይ በጣም ከገረሙኝ ምስሎች መካከል ጠቅላይ ሚኒስትር አብይ አህመድ ቲፒኤልኤፍን ራሱ ለመደመር ምሳሌ አድርገውት ያውቃሉ። ወርድ ምን ያህል ፓወር እንዳለው ሲያሳዩ ማለት ነው። ብዙዎች ቲፒኤልኤፍን ለቲፒኤልኤፍ ማንነት ለአብይ ለማስረዳት ሲሞክሩ በጣም ያዝናኑኛል። ዲፕ ዳውን ቲፒኤልኤፍን እንደ አብይ የሚያውቃት አካል ያለ አይመስለኝም። እጅግ በጣም አድርጎ ጠንቅቆ ነው የሚያውቃት። በቲፒኤልኤፍ እና በህወሓት መካከል ያለውን ልዩነት ራሱ ህወሓትን ሲቃወም የነበረ ኢህአዴጋዊ ያልነበረ ዘመኑን ሙሉ ኢህአዴግን ሲቃወምና ህወሓትን ሲያጥላላ የነበረ አክቲቪስት እንኳን በሱ መጠን ዳሶት አያውቅም። ለዛውም በኢህአዴግ የ2010 የሐዋሳ ጉባኤ ላይ ማለት ነው፣ ሊቀመንበር በሆነ ማግስት ምን ያህል ወርድ ፓወር እንዳለው ምን ያህል መደመር ፓወርፉል እንደሆነ እንዲህ ደግሞ ይነግርሃል። መደመር እንዲገባችሁ ወደኋላ ልመልሳችሁና የቲፒኤልኤፍ ታሪክ ላንሳላችሁ። ትግራይ ፒፕል ሊበሬሽን ፍሮንት ማለት ህዝባዊ ወያኔ ሓርነት ትግራይ ማለት አይደለም። ሁለት ስም ነው ያለው ቲፒኤልኤፍ። በእንግሊዘኛው ትግራይ ፒፕል ሊበሬሽን ፍሮንት፣ በትግረኛ ፍሮንት የሚባል ነገር የለም። ህዝባዊ ህዝብ ነው፣ ወያኔን ተውትና ሓርነት ነፃነት ነው፣ ትግራይ ነው። የታል ግንባር? ለምንድን ነው ወያኔ የሚል ወርድ የሸነቆረው ቲፒኤልኤፍ ብላችሁ ስታዩ ቲፒኤልኤፍ እዛ የነበረውን ማህበረሰብ ለማንቀሳቀስ ቀድሞ የነበረ የወያኔ ገድል ተጀምሮ የፈረሰውን ወርድ ማምጣት ህዝብ ለማሰለፍ ለመቀስቀስ ለማታገል ያግዘኛል ብሎ ነው እንጂ ቃል በቃል ብንተረጉሞ ቲፒኤልኤፍ እና ህወሓት ያውና አንድ አይደሉም። ወርድ ፓወር አለው። የወርድን ፓወር አንደርስታንድ የማያደርግ ፖለቲከኛ አይደለም። መደመር ግን ልክ እንደ ካፒታሊዝም ልክ እንደሆነ እምነት እንደ እስልምና እንደ ክርስትና የሚፈልገዋለም አይፈልገዋለም ሁላችን በአንድ ድምፅ እንቀበለዋለን ማለት አይደለም። የማይመቸው ሰው ካለ እሱ የማይመቸውንም ሰው ጭምር ለመስማት ደግሞ ዝግጁ መሆን አስፈላጊ ነው። እንዳያችሁት ነው። እንዲህ ብቻ አይደለም፣ የዛን ጊዜ በተደጋጋሚ ይናገር የነበረው ራሱ በተደጋጋሚ ያነሳው የነበረው ካልተደመርን መንግስት አንሆንም የሚል ሳቤን ነው። እሱንም ተከታትለን መመለስ እንችላለን። ከእናንተ መካከል ማን ሙሉ አለ? ሁሉ እኮ ጎደሎ ነው። ለዚህ ያለ ግንባር ያለው ታዲያ እንደዛ ከሆነ ለምን ግንባር ያስፈልጋል? ኦፒዲዮ በራሱ ሙሉ ነው። ለምን መንግስት አይሆንም? ካልተደመርን መንግስት አንሆንም፣ ካልተደመርን ቤተሰብ አንፈጥርም፣ ካልተደመርን እንደ ሀገር እንደ አህጉር አንቀጥልም። እኔ ራሴ የድምር ውጤት ሆኜ ሳበቃ መደመር ምን ነው ላለ አንተ የድምር ውጤት ነህ። የሆነ ነገር መጥቶ እናተ ወደ ሲዮ ነገር ሰብሮ ነው ሰው የሆንከው። ሰው የምትፈጥረው እንደሱ ነው። ይህን የማዋጣት ነገር ከኔቸር መማር አስፈላጊ። ሀሳቡ እጅግ ሰፊ ነው እንደተመለከታችሁት ነው። በዚች ላይ ግን ትንሽ ፈገግ እንድትሉ ደጺም ተደምረናል ብሎ እንደነበር እንዲላሳያችሁ እንዴ። እስኪ እሷንም እንያት። እኔ ተደምሬ አለሁ። የሁላችን ፖዚቲቭ ነገሮች እናምጣ ነው እና እንረማ ለሰላምም ለልማቱም ለሁሉም ትልቅ ባሊ ነው። አንቀሳቅሷል። አዎ አንቀሳቅሷል ብቻ አይደለም፣ ሀሳቡም ራሱ ለውጡን በደንብ ሊያስቀጥለው ይችላል። ለውጡን ዝም ብሎ ስብከት አይደለም። ኢህአዴጎችማ ተደምረናል ቆይተናል። የአንዱ አንዱ አዎንታ ማምጣት እኮ አይደለም የኛ ሁለመናችን የተደመረ ነው። ሌላውን አቅም ነው ማንቀሳቀስ ያለብን። ሌላው እኛ ውስጥም እንደተባለው በአግባቡ የማይሰራ ካለ እናነቃንቋለን። ግን ጠቃሚ የሆነ እሴት የሁሉም ፖዚቲቭ ትሰብሰብ ናት፣ አገር ትለውጥ ናት። ለቤተሰብም ትሰራለች፣ ሌላም ትሰራለች። ለፖለቲካ ብቻ ግን አይደለም፣ ለብዙ ነገር ነው የሚሰራው። ይሄ
አሁንታ መውሰድ ያለብን ነው። እጅግ ጥልቅ ሐሳብ ነው ስንላችሁ በዚህ በዚህ መንገድ ነው። ይህ ሐሳብ ነጮቹን ላያስቆርፋቸው አይችልም። ዘመናቸውን ሙሉ የገነቡትን ፍልስፍና ነው የናደው። እንዴት አንድ 40 ምናምን አመት ሰውዬ ይሄን ያህል አመት የሰራ ነው ሐሳቤ ልክ አይደላችሁም ይለናል? ልከኝነቱን ሊጭንብ ሲለፋን የኖረን አካል ልክ እንዳል አይደለ ስትነግረው ነው ችግርም ይጀምረው። ልክ እንዳል አይደሉ ባይነግራቸው እንደ ህዳራ አያ ቢጫንላቸው እንደ መለስና እንደ ካጋሜ ጀርባውን ቢያጎብጥና ዕውቀት የለኝም ያለኝን አላውቅም ስለ ውሃ አላስብም ስለ ተራ ላይ አላሰላስልም ብሎ ቢያስብ አባይ ጉዳይ አይደለም ዝም ብሎ ይራዘም ብሎ ቢል ስለ ብሪክስ አላስብም ቢል እናንተው እንዳረጋችሁ አርጉኝ ቢል ይሁሉ ነገር አይመጣም። ብዙዎች ስለ መደመር ያወራ ግን የሀገር ውስጥ ፖለቲካችን ተማመሰ የሚል ሳቤን ያነሳሉ። ግን ጠቅላይ ሚኒስትር አብይ አህመድ ያኔ በ2010 ጉባኤ ላይ 83 ላይ የነበረውን ፖለቲካዊ እንትን ያነሱታል፣ ከባቢ ያነሱታል፣ ፖለቲካው የነበረ አካሄድ ያነሱታል። እናም ያነሱትና አልተሳካም፣ ኦነግም ነበር ሁሉም ነበሩ፣ ግን በጊዜው አልፈቀደም ነበር። እስቲ ከተማሩ ብለው ደግሞ የዛን የመፍቀዳቸው እንደዚህ ይናገራሉ፣ ተመልከቱት። አይዲዮሎጂ ነው ወይ መስመር አለ ምናምን ለተባለው፣ ለምሳሌ 1983 ኢህአዴግ አሸንፎ ደርግን ከጣለ በኋላ ሁሉም ፓርቲ ጋብዟል፣ ታውቃላችሁ፣ ሽግግር መንግስት ላይ ተደምሯል ማለት ነው። ያልመጣ እኮ የለም፣ ኦነግ መጥቷል ምናምን መጥቷል፣ ሁሉም ፓርቲ ገብቶ ነበር 83፣ ታውቃላችሁ። አሁን መደመር ሲሆን ስህተት፣ ያኔ መደመር ሲሆን ትክክል መስሏችሁ ነው። ያንንም ዲሞክራሲ አውድ ለማስፋት ነው። አልፈቀደም፣ ሁኔታው እየጠበበ ሄደ። አሁን ደግሞ መሃል እየተባላን የማያዋጣ ነው። ተምረው ይሆናል፣ እኛም ተምረን ይሆናል፣ መልሰን እንሞክረው ነው የተባለ። የኢትዮጵያ በሽታ ግን ክብ አዙሪት ነው። ያኔ እሺ ቲፒኤልኤፍ የራሷን ሐሳብ ልትጭን ምናምን ምናምን ብላ ነው ያ የሆነው። አሁንስ አልተማሩም ነበር ማለት ነው። ከተማሩ ብሎ ነበር ጠቅላይ ሚኒስትሩ አይደለም ያከሸፈው፣ ከተማሩ ብሎ ነበር። አንዳንድ ሰው ሊጭንባቸው ስለሞከረ ነው ሊል ይችላል። ግን ራሱ ጠቅላይ ሚኒስትሩ የእኛን ሐሳብ ሌሎች ላይ ለመጫን አይደለም ሐሳባችን ትክክል መሆኑን ብናውቅም ሌሎች ላይ መጫን አንፈልግም ብሎ ደግሞ እንደዚህ ይነግራል፣ ያስረዳል። ተመለከታችሁት አይደል? እጅግ የሚገርም ነው። የኢትዮጵያ በሽታ ክብ አዙሪት ነው ለሚባለው ጉዳይ ከዚህ በላይ ማሳያ የለም። ብዙዎቹ የወደቁት መደመር ስላልቻሉ ነው። ያ ማለት እኔ ብቻ ነኝ ትክክል ተቀበለኝ ግዛኝ ብቻ ስለሚሉ ነው። ከሰፈር ሐሳብ መሻገር ስላልቻሉ ነው። ከብሽሽቅ መውጣት ስላልተቻላቸው ነው። ጠቅላይ ሚኒስትር አብይ አህመድም ይሄንን ያነሱታል እኮ ከኛ ሰፈር ውጪና ከብሽሽቅ መውጣት አለብን የሚል ሐሳብ ያነሳሉ። የሰፈር ፖለቲከኛ መሆን ሳይሆን ከኛ ሰፈር ውጪ ያለውን ሐሳብም ተረድቶ የሚያቀራርብ ፖለቲካ ለማራመድ ከብሽሽቅ መውጣት ያስፈልጋል። እንደተመለከታችሁት ነው። ይሄንን ብዙ ሰዎች ይሄ ጠቅላይ ሚኒስትር አብይ አህመድ ሽጉጥ ይሄ መደመር የሚለው ሐሳብ እኮ አብይ ጋር ነው እንጂ ሌሎች ሰዎች ጋር የለም፣ ይሄ ደግሞ ጠቅላይ ሚኒስትሩ የሚያውቁ አይመስለኝም ያውቀዋል ወይ የሚል ሐሳብን ያነሳሉ። ዶክተር አብይ አህመድ በነገራችን ላይ ዙሪያ ያሉ ሰዎች እንደገባቸውና እንዳልገባቸው ጉዳዮችን ጠንቅቆ ያውቃል። ለዚህ ማሳያ የሚሆን የቪዲዮ ማስረጃ አለኝ፣ እሱንም አመጣዋለሁ። ለምሳሌ ያህል አንዳንዱ ከኔ ጋር አንዳንዱ እዚህ ያወራውና ለህዝብ አይደለም ሄዶ ለሚስቱ የሚያወራው ሊለያይ ይችላል ብለው ገና ያኔ ወደ ስልጣን እንደመጡ ከማህበረሰብ ክፍሎች ጋር ባደረጉት ውይይት ተናግረው ነበር። አይዲያ ቶፕ ዳውን እንዴት እንደሚንቀሳቀስ ለማሳየት ሞክረው ነበር። እንዴት? ልክ እንደዚህ። አይዲያ ሁለት መንገድ አለ። አንደኛው ቶፕ ዳውን ነው። ከዚህ ቀደም ኢህአዴግ የሚከተለው የሆነ ኮሚቴ ይሰበስባል፣ ሁለት ቀን 17 ቀን ይነጋገራል። ከዛ እንደሱ እያደረግ አድርሰው ነው ሀሳቡ። እሱ እዚህ የምትነጋገረውና ከሰዓት ቤቱ ገብቶ ከሚስቱ ጋር የሚነጋገረው ይለያያል፣ እንኳን ህዝብ ጋር የሚደርሰው። ሳንተዋወቅ ነው የምንዘልቀው ለዘመናት። አሁን ቤስቱ አፕሮች ለሪፎርም ከላይ ዳይሬክትሊ ህዝቡን ታገኛለህ። እንዳልከው መደመር ወደዛ ወደዚህ ምናምን ይወሰዳል። ይጠራል፣ ችግር የለውም። ይጋጭና አንድ ቀን ይጠራል። ባለቤቱም እያጠራው ይሄዳል። ብዙ ከሱ የሚልቁ ጭንቅላቶችም ስላሉ እያጠሩት ይሄዳሉ። ግን መደመርን ለእኛ ሳትነግረን ለምን ለህዝብ ነገርክ? መጀመሪያ እኮ እኛ ሰምተን ተስማምተን መሆን አለበት የሚለው ሀሳብ
አይዲያ ግን መሆን ያለበት እንደሱ አይደለም ከታች ነው ምክንያቱም ዕቀት ያለው ኮሌክቲቭ ሰብኮንሺየስ ማይንድ ውስጥ ነው አይዲያ ያለው እናንተ ጋር እኔ የምነጋገረው እንደሱ እንዳይሆን ማለት ነው ይህ ሁሉ አካሄድ ነጮቹን የሚታኘክላቸው አይደለም አይዋጥላቸው ያርሶ አደር ጠበቃ ነኝ በሚል ሳቢ አብዮታዊ ዲሞክራሲ የሚል ሳቢን አስቀምጠው የደሃ አገልጋይ ነን ብለው ከደሃ እየዘረፉ ድህነታቸውን ያራግፉብንን ሰዎች አያትቀልዱ አታላግጡ ያርሶ አደር ጠበቃ ነኝ ካልክ አትንሳፈፍ ከችግሩ ጋር ኖረ በቆንቆ አውረተ ሶሻል ካፒታሉን ጠብቀ እነኝን ሁሉ ደምረ ነው የምትሻገረው ሲል ሊዋጥላቸው አይችልም ልክ እንደዚህ እኔ ያርሶ አደር ጠበቃ ነኝ ይላል አርሶ አደር የእምነት ሰው ነው የሱን ቋንቋ አውራ ጠበቃ ከሆንክ የሱን ቋንቋ ሳታወራ የእምነት ሰው መሆኑን ሳታስብ አንተ ተንሳፈህ ጠበቃ ነኝ ትለዋለህ ጠበቃ ከሆንክ የሱን እምነት አምነህ የሱን ቋንቋ ተናግረህ የሱን ችግር አይተህ መፍትሄ አመላክተህ እንጂ እምነት የሚባል ነገር እንዳይገባብን ሽምግልና የሚባል እንዳይገባብን እቁብድር እንዳይገባብን ሶሻል ካፒታል ዲኬ የሚያደርግ ኢንስቲትዩሽን የሞተ ነው እቻ ሐሳቡ ብቻ ለበርካታ ፖለቲካዎቻችንና ለበርካታ በሽታዎቻችን መልስ የምትሰጥናት ለበርካታ በሽታዎቻችን መልስ ያዘለችናት እዚች ውስጥ ብቻ በጣም በርካታ ሐሳቦች አሉ ሶሻል ካፒታልን ጠብቆ በራስ መንገድ መንቀሳቀስን የመሰለ የሐሳብ ነጻነት ለነጮቹ ሊዋጥላቸው አይችልም ሞደርን የሆነውን ኮሎኒያሊዝም ሲስተማቸውን ነው የገፋው በምን በመደመር እሱን ያቆሰለባቸው መምር መደመር በሚባል ሽጉጥ እስከዛሬ ያሉ ዲፕሎማሲያዊ ጨዋታዎችንና ጨዋታዎቻችንን ምናልባት ተቀየሩና ካስቀየሩ ጉዳዮች መካከል ብዙዎቻችን ልብ ማንለው አንድ ጉዳይ መደመር ነው ተራ ጉዳይ አይደለም ግን ይሄም እንደሚጠራ ጠቅላይ ሚኒስትሩ ያውቃል ይጠራል ችግር የለም ይላል እንደዚህ በመስመር በመናምን ከሆነ ከ83 እስከ 93 ግልጽ መስመር ቃል ነበርን ማጥራት ያን እኮ ለዛ ነው ግን ያደግን እኮ ነበር ሁሉ ነገር እሱ ነው ሳይሆን እዚያ ውስጥ ባለፉት አመታት ያመጣናቸው ድሎች ያስገኘ ያመጣናቸው ስንክሳሮች ድክመቶች የታዩበት እሱን ደሞ ኢምፕሩቭ ያደረግን መሻገር እንደሚገባን ማመን ያስፈልጋል ይሄ በነገራችን ላይ መንደርደሪያ ነው ነጮቹ ላይ የተሸቆረው ሽጉጥ መንደርደሪያ ነው ለነመሳይ መኮንን ለቅሶ ለአንዳንድ ፖለቲካም ዲፕሎማሲም ለማያውቁ ሰዎች እንባ ነገ የተሻለ ጥንቅር ደግሞ ይዤ እመጣለሁ በደንብ የተዘጋጀሁበት ስላለሁኝ ነገ በስፋት ይዤው ደግሞ እመጣለሁኝ እና እቺ አብይ ሽጉጥ ለብዙዎች የምትታይናት አሁንም እነኚህን የጠቅላይ ሚኒስትር አብይ አህመድ ሳቢዎች መግዛትና ማዳመጥ ከቻለ እጅግ በጣም ጠቃሚ ነው እጅግ በጣም የሚገዛ ነው ነጮቹ በገዛ ፍልስፍናው በገዛ ሐሳቡ ነው አብይ የተጋጫቸው ከነጮቹ የተጋጨበት መንገድ የመጀመሪያው ፍልስፍናውና ሐሳቡ ነው መደመር ከድርጊቱ በፊት ከሐሳቡ ነው የተጣሉት ከመንገዱ በፊት ከሐሳቡ ነው የተጣሉት ያ ሁሉ ፖለቲካዊ ጨዋታና አጫጫ የተጀመረው ኢትዮጵያዊ መደመር ወደ አፍሪካዊ ሲነርጂ እንዳያድግ አዲስ አበባ ላይ የሚወራው እንግሊዘኛ ምን አዲስ አበባ ላይ የሚወራው አማርኛ ምናልባት በመንደሪንኛ እንዳይነገር ምናልባት ፈረንሳይኛውን በምዕራብ አፍሪካ እንዳይቀላጠፍ ምናልባት እንግሊዘኛውንም እንዳያሳልጠው በመሸሽ ጭምር ነው ለነጮቹ የዋዛ ጨዋታ አይደለም እና አብይ አህመድ በድክመቱ ከመሰለ ተሳስተሃል በግዝፈቱ ነው የተቋረፉት በሽንፈቱ ከመሰለ የተቃረኑት ተሳስተሃል በድሉ ነው ጀርባ ለመስጠት እየታገሉ ያሉት የኬንያውያን አሜሪካ መሄድ የኢትዮጵያውያን ሽንፈት እንዴት ሊሆን እንደሚችል ባይገባኝም ቅሉ ነጮቹን ካደነገጣቸው አብይ አህመድ ሳቢዎች መካከል ግን አንዱ መደመርና አብይ ሽጉጥ ነው እቺ አብይ ሽጉጥ በነገራችን ላይ የብዙዎችን በሽታ ገልጣለች እቺ አብይ ሽጉጥ ስትመታቸው ብዙዎች መደመር እንደማይችሉ ተጋምዶ ማሰብ እንደማይችሉ ተገፍተናል አንድ ላይ መሆን እንችላለን ቢሉም ቅሉ አንድ ላይ ቢያደርጓቸውም አንድ ላይ መሆን እንደማይችሉ ያየንበት ዘመን ነው እቺን ጥንቅር እንደመንደርደሪያ ያዙልኝና እቺን ጥንቅር እቺን አብይ ሽጉጥ እንደመንደርደሪያ ታጠቁልኝና ለነገው ግዙፉ የሩቶ ጉዞ ትንተናችንና አብይ አህመድ ግስፈት ምን ያህል ኪሳራዊ ጉዞ እንደሆነ ለሚቃኘው ጥንቅራችን ትጥቃችሁን ያጠባበቃችሁ ጠብቁኝ ምልክታችን ነው መደመር ግን ያብይ ጉዙፋ ትጥቅና ሽጉጥ መሆኗን ይዛችሁ እንድትቆዩኝ ይሁን እኛ ግን ደግደጉን እናወጋለን በጎ በጎን እናወራለን ሁሉም ነገር ከሐሳብ ይጀምራል መነሻችን ነው ሰላም ጋዜጠኝነት ደግሞ መራሃችን ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ የኔና የናንተ ሀገር እንደ ልማዷ
ታሸንፋለች። ውድ ሜዳችን ታዳሚዎች ቸርቆዩን